ከሕወሓት በላይ የሚዋሹት የትግራይ ክልል ጊዜያዊ አስተዳደር ኃላፊዎች አቻምየለህ እንደሚከተለው ምላሽ ሰጥቷቸዋል። የትግራይ ክልል ጊዜያዊ አስተዳደር የኮሙኒኬሽን ጉዳዮች ኃላፊ እቴነሽ ንጉሰ በትናንትናው ዕለት ከቪኦኤ አምሃራ ጋር ባደረገችው ቃለ ምልልስ በትግራይ ክልል ምዕራባዊ ዞን ከ700,000 በላይ ነዋሪዎች በአማራ ክልል የጸጥታ ኃይል ከቀያቸው እንዲፈናቀሉ ተደርጓል ስትል ተናግራለች። ሕወሓት የሰረቀ ሁሉ ይገባናል የሚሉት አይነ ደረቆቹ የትግራይ ክልል ጊዜያዊ አስተዳደር ኃላፊዎች ምዕራብ ትግራይ ሲሉ የሚጠሩት ሕወሓት በጠራራ ፀሐይ ከጎንደር የዘረፋቸውን እነ ወልቃይት፣ ጠገዴን፣ ጠለምትና ሁመራን ነው። ሕወሓት የትግራይን ተፈጥሯዊ ወሰን የተከዜን ወንዝ ተሻግሮ በወረራ የያዛቸውን እነ ወልቃይት፣ ጠገዴ፣ ጠለምትና ሁመራን ምዕራባዊ ዞን የሚል የዳቦ ስም በመስጠት የትግራይ ግብርና ዞን ፈጥሮ የነበረ ቢሆንም ከ1983 ዓ.ም በፊት ዓለም እስከተፈጠረበት ዘመን ድረስ ወደኋላ ብንጓዝ ግን የትግራይ የነበረ አንድ ኢንች መሬት ከተከዜ ወዲያ አናገኝም። እቴነሽ ንጉሰ ከትግራይ ምዕራባዊ ዞን 700,000 ህዝብ በአማራ ክልል የጸጥታ ኃይል ከቀያቸው እንዲፈናቀሉ ተደርጓል ስትል የሰጠችው መግለጫ አይን ያወጣ ውሸት ስለመሆኑ ሩቅ ሳንሄድ ሕወሓት ራሱ እንደ አውሮፓውያን አቆጣጠር በ2007 ዓ.ም ያደረገውን የህዝብና የቤት ቆጠራ ማየቱ ይበቃናል። ከ2007 ወዲህ የህዝብና የቤት ቆጠራ እንዳልተካሄደልብ ይሏል። ስለዚህ እንደ አውሮፓውያን አቆጣጠር በ2007 የተካሄደው የህዝብና የቤት ቆጠራ የመጨረሻው የህዝብና የቤት ቆጠራ ነው። ሕወሓት እንደ አውሮፓውያን አቆጣጠር በ2007 ዓ.ም ባካሄደው የኢትዮጵያ የህዝብና የቤት ቆጠራ መሰረት ምዕራባዊ ዞን ተብሎ በተከለሉት በወልቃይት፣ ጠገዴ፣ ጠለምትና ሁመራ ውስጥ በአጠቃላይ 356,598 ህዝብ ይኖራል። ልብ በሉ፣ ይህ የህዝብ ብዛት የኔ ፈጠራ ሳይሆን የሕወሓት ራሱ ያካሄደው የህዝብና የቤት ቆጠራ ውጤት ነው። በሕወሓት ባካሄደው የህዝብና ቤት ቆጠራ ውጤት መሰረት የኢትዮጵያ ህዝብ በአመት ውስጥ የሚያድግበት ከፍተኛ መቶኛ ስሌት 3% ነው። በመሆኑም እንደ አውሮፓውያን አቆጣጠር በ2007 ዓ.ም 356,598 የነበረው ምዕራባዊ ዞን ህዝብ ባለፉት የህዝብና የቤት ቆጠራ ባልተካሄደባቸው 13 ዓመታት ውስጥ በየአመቱ 10,697 እያደገ እንደ አውሮፓውያን አቆጣጠር በ2020 በዞን ውስጥ በአጠቃላይ የሚኖረው ህዝብ ቁጥር 495,671 ይሆናል። አሁንም ልብ በሉ፣ ይህ ምዕራባዊ ዞን ብለው በፈጠሩ ዞን ውስጥ እንደ አውሮፓውያን አቆጣጠር በ2020 የሚኖረው 495,671 የሚሆን ጠቅላላ ህዝብ ቁጥር ሕወሓት ራሱ ያካሄደው የህዝብና የቤት ቆጠራ ውጤት ነው። እንግዲህ እቴነሽ ንጉሰ በትግራይ ክልል ምዕራባዊ ዞን ከ700,000 በላይ ነዋሪዎች በአማራ ክልል የጸጥታ ኃይል ከቀያቸው እንዲፈናቀሉ ተደርጓል ያለችውን ይዘን በሕወሓት የህዝብና የቤት ቆጠራ ውጤት መሰረት ምዕራባዊ ዞን በተባለው ዞን ውስጥ በ2020 የሚኖረው 495,671 ጠቅላላ የህዝብ ቁጥርን ስናጤን ምዕራባዊ ዞን ተብሎ ከተፈጠረው አካባቢ በአማራ ክልል የጸጥታ ኃይል ከቀያቸው እንዲፈናቀሉ ተደርጓል የተባለው ከ700,000 በላይ ነዋሪ በጠቅላላ በተፈጠረው ዞን ውስጥ ከሚኖረው የህዝብ ብዛት በ204,379 ህዝብ ይበልጣል። ይህ ማለት ምዕራባዊ ዞን ተብሎ ወደ ትግራይ በተካተተው አካባቢ ተፈናቀለ የተባለው ህዝብ በሕወሓት በራሱ ቆጠራ መሰረት ሕወሓት በስልጣን ላይ እስከነበረበት እንደ አውሮፓውያን አቆጣጠር 2020 ዓ.ም ድረስ በዞኑ ከሚኖረው ህዝብ ከ200,000 በላይ በልጦ ከሚመጣው ትውልድ 204,379 ህዝብ በመበደር እንዲፈናቀል ተደርጓል ማለት ነው። የአሜሪካ ድምፅ የአማርኛው ክፍልም የትግራይ ክልል ጊዜያዊ አስተዳደር ኃላፊዎች ከሚመጣው ትውልድ ከ200,000 ህዝብ በላይ ተበድረው በአካባቢው የሌለ የህዝብ ቁጥር እንደተፈናቀለ አድርገው በአደባባይ ሲዋሹ የመረጃ ምንጫቸውን ሳይጠይቅና በአካባቢው እንደሚኖር በሕወሓት በራሱ ከተቆጠረው ህዝብ በላይ እንዴት ሊፈናቀል ይችላል ብሎ ሳይሞግት ፕሮፓጋንዳቸውን ብቻ ተቀብሎ አስተላልፎላቸዋል። እኛም እንላለን፣ የትግራይ ክልል ጊዜያዊ አስተዳደር ኃላፊዎች ተደርጎ የተቀመጡት የትግራይ ብሔርተኞች ሕወሓት የዘረፈው ሁሉ ለእኛ ይገባል የሚሉ ከሕወሓት በላይ የሚዋሹና በአማራ ጥላቻቸው የፈጠራቸውን ሕወሓት የሚያስንቁ ስለመሆናቸው የአሜሪካ ድምፅ የአማርኛው ክፍል ያስተላለፈውን ይህንን ፈጠራቸውን ማየቱ ይበቃል እንላለን ሲል የታሪክ ምሁሩ አቻምየለህ በድህረ ገጹ አስፍሯል። የተከታተላችሁት የአማራ ሚዲያ ማዕከልን ነበር። የዩቲዩብ አድራሻችንን ሰብስክራይብ ያድርጉ። ሰላም።